ተመዝገቡ ብለው ነበር የወረዱት። ብዙ ወላጆች ይህን ማድረግ ስላልለመደባቸው ወይም የአሰራር ስላልተለመደ ዛሬ መልከጼዴቅ አዳራሽ መልከጼዴቅ አዳራሽ የብዙ አባታችን በአቡነ መልከጼዴቅ ስም የቤተክርስቲያናችን የቤት መልኩ አዳራሽ እንደተሰየመ ታውቃላችሁ። ብዙ አቡነ መልከጼዴቅ አዳራሽ እነዚህ ሁለቱ ታዳጊ ወጣቶች ይጠብቋቸዋል። ልጆቻችሁን አስመዝግቡ እባካችሁ። እንዳለፈው አመት ሳትነግሩኝ ልጄ ተመርቆ ነበር ብላችሁ ብትደውሉ ቀኑ ካለፈ በኋላ ምንም ማድረግ አንችልም። በቀነ ገደቡ የተመዘገቡ ልጆችን ብቻ ነው የግራጁዌትስ ሪኮግኒሽን ሴሪሞኒ አካል የምናደርገው። ዛሬ በምን መልኩ እንደሚመዘግቡ ሁለቱ ዋናዎች አጭር ማስታወቂያ ያላቸው እነሱ ናቸው። His Grace Abuna Demetros, Teacher and Administrator Haile Mariam, Fathers, Deacons, Brothers and Sisters in Christ, we hope you are having a good day. As you may remember, last year we had our very first graduation recognition day where we celebrated the graduates who have graduated from high school, college, and university. Upon its success, this year we will be having our second graduation recognition ceremony on Sunday, July 16th, 2023 from 10:30 to 12:30 in our cathedral. Starting from today, please come downstairs to register your child after Mezmur until the end of Qiddaseh. If you do not register with us, there is also flyers with the QR code where your child can register themselves. Also, if that is too hard for you, the QR code's up there. If the QR code is too hard for you to sign up, Hannah and I will be holding these sign-up sheets downstairs, and it asks the same questions as the Google form. So it asks for your child's full name, it asks for their phone number and email, if they're graduating from high school, college, or university, and what program they're graduating from. So the deadline to sign up is June 18th. After June 18th, we will not be accepting any more students, and the Google form will be closed. So every Sunday, Hannah and I will be downstairs in the Merkez Erik, and we will be waiting for you guys to come sign up with us, or you can sign up on the QR code. So the deadline, again, is only until June 18th. After June 18th, we will not be accepting any more students or graduates. So if you have any questions, please feel free to speak to us. Thank you for listening. ተረሻው የመዝገባ ቀን ጁን 18 ነው። በብፁዕ አባታችን አቡነ መልከጼዴቅ ስንበት ሰየመው አዳራሽ ከዛሬ ጀምሮ እየወረዳችሁ ልጆቻችሁን ማስመዝገብ ትችላላችሁ። በዚህ በባዕድ ምድር የልጆቻችንን ክብር ላሳየን ለሕያው አምላካችን ክብርና ምስጋና ይሁን። ዝማሬ መላእክት ያሰማችሁ፣ ዝማሬ መላእክት ያሰማችሁ፣ የተከበራችሁ የክርስቶስ ቤተሰቦች እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለእናቶች ቀን በሰላም አደረሳችሁ። እንግዲህ በዚህች ሀገር ውስጥ ብዙ ነገሮች አሉ። ጥሩ ነገሩ አንዱ የአባቶች ቀንና የእናቶች ቀን እያለ የሚከበረው በጣም ትልቅ ነገር ነው። ስለዚህ ቤተክርስቲያናችን ምንም እንኳን የኛ የቤተ ክርስቲያኑ ባህል ባይሆንም ጥሩ ጥሩ ትቀበላለች፣ እናስተናግዳለንና ከመጨረሻ በማሰላም ፈንታ ለእናቶች እንኳን አደረሳችሁ አበባን እናስረጻለን። ተመልካቾቻችን ዛሬ የእናቶች ቀን ነው። በዚህ በካናዳ በሰፊው እየተከበረ ይገኛል። እዚህ አጠገቤ አንድ እህታችን አግኝቻለሁ። እንዴት ነው? እንኳን አደረሰች። እንኳን አብሮ አደረሰ። ስምሽን አስተዋውቂ። ስሜ ገነት ቸርነት ይባላል። የክርስትና ስሜ አጸደ ማርያም ነው። እንግዲህ ኢትዮጵያ ውስጥ ብዙ ጊዜ የእናቶች ቀን እንግዲህ ከዚህ በፊት የምናውቀው ነገር የለም። በካናዳ ግን ለረጅም ዓመታት የእናቶች ቀን ይከበራል። በመጀመሪያ እንኳን አደረሰች። እናትነት እንዴት ነው? እንደው እናትነት በተለይ በካናዳ ድሮ ኢትዮጵያ እዛ የሰፈር ደጉ ዋሉ ምናምን ይባል ነበረ። ያ እዚህ የሚለየው አጠገብ የራስህ የሆነ ሰው የለም ከእግዚአብሔር ውጪ ማለት ነው። እና ልጅ ማሳደግ እዚህ ከባድ ነው ይላሉ፣ ግን ከእግዚአብሔር ጋር ሁሉም ቀላልና ጥሩ ነው። ጀስት እናትነት ከእግዚአብሔር የሚሰጥ ስጦታ ስለሆነ ደስ ይላል። እናትነት ልጅ ማሳደግ ራስን
ማየት ነው በቃ ደስ ይላል። አንተ ልጆች አሉኝ? እኔ 3 ልጆች አሉኝ። ሶስት ልጆች አሉኝ። አንድ ወንድ ሁለት ሴት። ኦኬ አመሰግናለሁ። እንደው ለእንግዲህ ለእናቶች ቀን መልእክት አስተላልፍ። ለእናቶች ቀን በቃ ሁላችንም ያው ዓለምን እንንከባከብላለሁኝ ማለት እንዴት ነው? እዚህ እዛ ሳይሆን በቃ እናትነት ሁሉም ቦታ ነው። በቃ ለሰው ጥሩ ማሰብ፣ በመታገኘው አጋጣሚ ለሰው ጥሩ መሆን፣ በቃ ሌላ ቢቀር ሰላምታ ሰውን እንዴት አደርክ እንዴት ዋልክ ያ ባህላችን ነውና ስለዚህ ከእናቶቻችን የወረስነው ነው። ደስ የሚል ነው ኢትዮጵያዊነት በካናዳ እግዚአብሔር የተመሰገነ ይሁን። በጣም ደስ አሜን። አመሰግናለሁ። ተመልካቾቻችን እንደምን አላችሁ? ዛሬ እናቶች ቀን ነው። ማሚ ይባላለሁ። ዛሬ እንግዶችን እናትነት ምንድነው? እናትነት ምን ይመስላል? እናትነትስ በአንድ ቀን የሚከበር በዓል ነው የሚለውን ነገር እንግዶች አሉን። እስቲ ከነሱ ጋር እንከታተላለን። በመጀመሪያ ደረጃ ስምሽ ማን ልበል? ስሜ እመቤት ታደለ ይባላለሁ። እመቤት እንኳን አደረሰሽ ለእናቶች ቀን። እንደማይሽ ዛሬም እናትነትን ልትደርሽ እየተዳረስሽ ነው። ሌላ እናትነት የመጀመሪያሽ ነው ወይንስ ሁለተኛ ነው? ይሄ እንኳን አደረሰሽ። እናትነት እንዴት ነው እንግዲህ አይተሽዋል የመጀመሪያውን ማለት ነው? ምን ለመናገር ቃል የለኝም። ቱ ቢ ኦነስት ከባድ ነው በጣም። ከመጀመሪያው ጊዜ ጀምሮ ጀስት እናት ለመሆን ሬዲ መሆንሽን ስታቂ እስከ መጨረሻው ድረስ የእናትነት እንትን የሚያልቅ አይደለም። ሲጀመር ብትድሪያቸውም ስቲል እንደ ልጅነታቸው ነው መታያቸው። በጣም ከባድ ነው በጣም ቱ ቢ ኦነስት በጣም ከባድ። ደስ የሚል በጣም ደስ የሚል ሌላ ዓለም ለመኖር የምትጓጊበት ነገ ማየት የምትጓጊበት ወጥቶ እስኪ የሚገቡ የምትጨነቂበት በቃ የልጆችሽን ደስታ ማየት የምትፈልጊበት እኔ እንጃ የምገልጽበት ቃል የለኝም። እኔ አሁን እናቴ በህይወት የለችም ግን ሁሌ ማስበው ምን አለ ኖራ ያለፈችበት መንገድ ባይ ገባሽ። አሁን ነው የተረዳሁት፣ በመጀመሪያው በሁለተኛው ነው የተረዳሁት። ኖራ ባይ እላለሁ። ኖራ በካስኳት የሆነ ብቻ ለሷ በኖርክ እላለሁ። ምክንያቱም አሁን ስታስቢው ወጥተው ሲቆዩ ከትምህርት ቤት ሳይመጡ ሲቀሩ ዴኬር እንደዚህ ተፈጠረ ሲባል የምሰሚያቸው ነገሮች ሁሉ ስለሚያስጨንቁሽ እናትነት እኔ እንጃ በጣም የእግዚአብሔርን ስራ ራሱ የምታቂበት እግዚአብሔር ምን ያህል ታላቅ እንደሆነ የምታቂበት ነውና እኔ እናቶች ይኑሩ ነው ማለት በትክክል እናትነት። እሺ እናትነት እንዴት አሁን እኛ ያደግነው በኢትዮጵያ በሀገራችን ላይ ነውና እንዳልሽው የእናቴን ውለታ ኖራልኝ ከፍዬ ብለሻልና ልዩነቱ እንዴት ነው? ክብደቱን እንዴት ታይዋለሽ? እዛ ማሳደግ ልጅንና እዚህ ሀገር ውስጥ ማሳደግን እንደኔ ኢትዮጵያ ማሳደግን የምመርጠው ካሉት ሁኔታዎች አንጻር ኢትዮጵያ ማሳደግ ይበልጣል። ግን የኢትዮጵያ እናቶች ደግሞ የሚከፍሉት ዋጋ በጣም ከባድ ነው። እኛ እዚህ ሁሉም ነገር ተመቻችቶ የሆነ ነገር እንኳን ስትተነፍሽ እንኳን ደውለሽ እንኳን ስልክሽን ሳዘጊ ነው የሚደርሱልሽ። እዛ አስበሽዋል ገጠር ያለውን እንስራውን እስከ 9 ወር ተሸክመው ምናልባትም መንገድ ላይ ልትወልድ ትችላለች። በዚህ ሁኔታ በዚህ ስቃይ እኔ የዚህ ሀገር አይደለም እንደው የሚያሳስበኝ ኢትዮጵያ ያሉት በዚህ ስቃይ 9 እና 12 ልጅ መውለድ እኔ ይህንንም ፈጣሪው ያላማረረህም በሰላም ገላግለኝ እያልኩ ነው። ክርስቶስ ምስክሬ ነው። ይዞሽ በሰላም ተገላገ ባር ነው። ሳይንቀሳቀሱ ሲቀሩ ትጨነቂያለሽ። ብቻ ኤቭሪ ሲንግል ደይ የምትጨነቂባት ቀናት ከእርግዝና ጀምሮ እስከ መጨረሻው ድረስ እና ኢትዮጵያ የኢትዮጵያ ይከብዳል። ሆነስሊ የኢትዮጵያ ይከብዳል። ዋጋ ከፍለው ነው በጣም ዋጋ ከፍለው ነው ለኛ እዚህ እንድንደርስ የሚያደርጉት። እኛ ምኑ ምን እንደውም እኛ ምንም አላየንም ማለት ትችያለሽ። እዚህ ሁሉም ተመቻችቶልና በሰከንድ ውስጥ ነው ሁሉንም የምታገኘው። እዛ ግን ላትደርስም ትችላለች። ያንን ሁሉ 9 ወር ለፍታ ላትደርስም ትችላለች። የለፋችበትንም ላታይ ትችላለች። እና ኢትዮጵያ በጣም እኔ እንጃ እኔ እግሯን ስስም እንደ ባንቀላፋ ደስ ይለኝ ነበር። ኖራልኝ እውነት ነው ምልሽ። አሁን ነው የገባኝ። እኔ ይቆጨኛል ሁላ ፈጣሪ ጋር የምጣላበትም ጊዜ አለ። ምን አድርጌ ነው ይሄን እንዳላ ያረከኝ ምልበትም ጊዜ አለ። እና የኢትዮጵያ እናቶች እኔ ቃል የለኝም። ይኑሩልን፣ በእውነት ይኑሩልን።
እኔ እንጃ ክርስቶስ እኔ እግዚአብሔር ምስክሬ ነው። እኔ ቃል የለኝም። እውነቴን ነው የምልሽ። ይኑሩልን የኛን እድሜ እጥፍ እጥፍ ቢሰጣቸው እነሱ ኖሮ እኔ እንጃ። አንድ ባለፈው ስል ነበር እናቴ ቤት በህይወት ብዙ ነው አላገባም ነበር እሷን ሳልክስ በእውነት እሷን ሳልክስ አላገባም ነበር። ምክንያቱም ዋጋዋን የምታይ ወልደሽ የሚባል አለ። ዋጋዋን የምታየው ስትወልጁ ነው። ወልደሽ ሳይበሉ ሲቀሩ ሲታመሙ አይናገሩም። ይሁን እኔ እንጃ በኢየሱስ ከባድ ነው። እውነትሽን ነው። በትክክልም እንዳልሽው እናትነት በኢትዮጵያ ከባድ ነው። ከህክምናው አንስቶ ቤታቸው ከሚያሳድጉት እድገቱ ሁሉ ነገር እናት ነው እና ለእናቶቻችን ከዚህም በላይ መልካም ነገር ይሁንላቸው፣ ይግጠማቸው። አሁንም እዛ ላሉት እናቶች የተሻለ ነገር እግዚአብሔር ያደርግላቸው እንላለን። በእውነት ክፋቸውን አያሰማን ፈጣሪ እንዳሉ ይኑሩልን። በጣም እሺ፣ በጣም ነው የምናመሰግነው። መልካም እድል። ማርያም ከጎንሽ ትሁን። ይህንን አበባ ደግሞ በብርሃን ቲቪ እና በጓሮ ቲቪ ቶሮንቶ ስም እንኳን ለማዘርስ ያደረሰሽ ብለን እናበረክትልሻለን። ሰማሽ። እናንተም በመላው ዓለም ላሉ እናቶች መልካም የእናቶች ቀን ኑሩልን። እግዚአብሔር ብድራችሁን ይክፈል። ከፍለን አንጨርሰው። የማይከፈል ነገር ቢኖር የእግዚአብሔር ብድራትና የእናቶቻችንን ብድር ነው መክፈል የማንችለው። እና ኑሩልን፣ እድሜያቸውን ያርዝምልን። እናቶች ቀን እንዴ ላንቺ እንዴት ነው የምታከብሪው? እናትነት በአንድ ቀን የሚከበር በዓል ነው ብለሽ ታስቢያለሽ ወይንስ ሁልጊዜም እናቶች ቀን ነው ብለሽ ከሚሉት አንዷ ነሽ? ሁሉ ቀን የእናቶች ቀን ነው ብዬ ነው የማስበው። ሁሉ ቀን እናት ነን። በአመት አንድ ቀን በእርግጥ ያው እንደ ማስታወሻ የእናቶች ቀን ተብሎ ይከበራል፣ ግን ለእኔ ሁሉ ቀን የእናቶች ቀን ነው። ሁሌ እናቶች ማማ ብሎ ሲጠሩ ሁሌ እናት ነኝ። እኛ እንግዲህ ልጆቻችንን የወለድነው እዚህ ነው ልጆችን የወለድሽው እና እዚህና ልጆችን እዚህ ማሳደግና እዚህ መውለድና ከእርግዝና ጀምሮ ያለውን ሁኔታ ስታይ እና አገር ቤት ደግሞ ያለውን ሁኔታ ስታስቢ ምን ትያለሽ? ለእኛ ለሀገራችን እናቶች ያለሽ ነገር እዚህ አንቺ ልጆች ከወለድሽ በኋላ ምንድነው የተሰማሽ? ምንድነው ያለሽ ነገር? ያለኝ ያው እናቴ ከወለድኩ በኋላ እናትነት ማለት በጣም ከባድ እንደሆነ እናቴን ደግሞ በጣም ሞር እንድወዳት አረገኝ። የእናቶች ቀን ማለት ለየት ይላል። ብሪ አንቺ ከልጆችሽ ነው የእናቶች ቀን አሁን ልክ በቀኑ ከልጆችሽ ነው የምትጠብቂ ወይስ ከባለቤትሽ ነው የምትጠብቂው? የእናቶች ቀንን አከባበር ምንድን ነው የምትጠብቂው ያለሽው? የእናቶች ቀን የኔ እናቶች ቀን ከአርብ ነው የተጀመረው። ንገሪኝ ካልሽኝ አርብ ጀመሩ ከባሌ ጋር፣ ቅዳሜና እሁድ ደግሞ ከልጆቼ ጋር ከባሌ ጋር አንድ ላይ። በእርግጥ ያው ከባሌ ጋር ደግሞ ሞር አከብራለሁ፣ ከዛ ደግሞ ከልጆቼም ጋር። ለባሌም እናት ነኝ፣ ምክንያቱም ማንም የለውም እንደ እናት ነው። ስለዚህ እሱም እንደ እናት ትሪት ያደርገኛል። ሞር ደግሞ ስፔሻል በሆነ መንገድ አክብረናል፣ ከልጆቹም ጋር ደግሞ አንድ ላይ አክብረናል። አሁንም እያከበርን ነው ከማርያም ጋር ደግሞ ማርያም ጋር መጣ። በጣም ነው ደስ የሚለው። ስለዚህ እናቶች ቀን ባለቤትሽም ልጆችሽም አንቺ እንደ እናት ነሽ እና ለሁሉም ያን በዓሉን እንደዛ አድርገው ማክበር አለባቸው ብለሽ ታስቢያለሽ? እውነት ነው። ባልም ቢሆን ማን አለው? ያው እኛ እንደ እናትም እንደ እህትም እንደ ሁሉ ነገር ስለሆን የእናቶች ቀን ደግሞ እንደ እናት አክብረውኝ እኔም ደግሞ የአባቶች ቀን እንደ አባት አክብሬው ሁላችንም ተከባብረን። ኦኬ፣ በመጨረሻ የምታስተላልፊው መልእክት ካለሽ? በመጨረሻ አስተላልፈው መልእክት ያው እግዚአብሔር ይመስገን ለሰጠኝ ስጦታዎች በመጀመሪያ እሱን ነው የማመሰግነው። በእርግጥ ከዛ በኋላ ደግሞ ልጆቼን ባለቤቴን በጣም አመሰግናለሁ። ለእናቶች ደግሞ መልካም የእናቶች ቀን ለሁላቸውም እንዲሆንላቸው እመኛለሁ ማለት ነው። በጣም እናመሰግናለን። ይህንን አበባ በብርሃን ቲቪ እና በጓሮ ቲዩብ ቶሮንቶ ስም እናበረክትልሻለን። እንኳን አደረሳችሁ። እንኳን ለእናቶች ቀን አደረሳችሁ። እናትነት ማለት ምን ማለት ነው ለእናንተ? ዛሬ በዓል ነው እና እንዴት ነው የምታከብሩት በዓሉን? እንግዲህ ያው ቅድስት ማርያም ቤተ ክርስቲያን መጥተን ጸሎት በማድረስ እንኳን ለዚህ ቀን አበቃን ለማለት እዚህ ደርሰናል። መጀመሪያ እግዚአብሔር አምላካችን እናመሰግነዋለን ለዚህ ቀን ስላደረሰን። እናትነት ትልቅ ነገር ነው መቼም ሁላችንም እንደምናውቀው። ለሁሉም እናቶች እዚህም ላሉት አገራችንም ላሉት በዓለም ላይ ያሉት እናቶች መልካም የእናቶች ቀን እላለሁ። እግዚአብሔር ይመስገን። ለሁሉም እናቶች መልካም ቀን እመኛለሁ።
በልጆቻቸው የሚኮሩና የሚደሰቱ እንዲሆኑ መልካም ምኞቴ ነው። በብርሃን ቲቪ እና በጓሮ ቲዩ እንኳን ለእናቶች ቀን አደረሳችሁ ብለን ይሄንን አበባ እናበረክትላችኋለን። እናመሰግናለን። ታረጉት ነገር ሁሉ በጣም እናመሰግናለን። ብርሃን ቲቪ እና ጓሮ ቲዩ በጣም እናመሰግናለን። እግዚአብሔር ይባርካችሁ። እኛም እናመሰግናለን። እንኳን ለእናቶች ቀን አደረሰሽ። እንኳን አብሮ አደረሰን። ዛሬ እንዴት ነው እናቶች ቀንን በምን አይነት ሁኔታ እያከበርሽው ነው ያለሽው? አሁን ያለነው ቤተ ክርስቲያን ነው። ሁሉም እንግዲህ በእናታችን በድንግል ማርያም ስር ደጓ እናት ከሷ ነው እናትነት ፍቅር የምንማረው። ኦርቶዶክሳውያን እናቶች በሙሉ እዚህ ያከበርን ነው ቤተ ክርስቲያን። በጣም ጥሩ ነው፣ ደስ ይላል። አበባም ተሰጥቶን ከቤተ ክርስቲያን አበባ ተሰጥቶናል። እናመሰግናለን ቤተ ክርስቲያናችንን። እኛም በጣም እናመሰግናለን። መልእክት አለሽ በእናቶች ቀን የምታስተላልፍ የምትፈልጊው መልእክት? ለመላው ኢትዮጵያውያን እናቶች እንኳን ለእናቶች በዓለም ላይ ላሉ እናቶች በሙሉ በተለይ ኢትዮጵያ ውስጥ ደግሞ የኢትዮጵያ እናት እፎይ የምትልበት የምትደሰትበት ልጆቿ በሰላም ወጥተው የሚገቡበት ረብሻ፣ ረሃብ፣ መፈናቀል፣ ችግር ሁሉ ጠፍቶ ደግሞ ለዛሬ ዓመት ለእናቶች ቀን እናቶች ሁሉ ደስተኞች ሆነው የምናመሰግንበት ጊዜ እንዲሆንልን እመኛለሁ። አመሰግናለሁ። በጣም እናመሰግናለን። ሰላም እንደምናለ። ዛሬ እናቶች ቀን በዓል እየተከበረ ነው እና ምን መልእክት አለ ለእናቶች የምታስተላልፈው? ቴንኪዩ ብርሃን ቲቪ በመጀመሪያ በቅድሚያ ይሄንን ክብረ በዓል ቤተ ክርስቲያንን በምታገለግለው ስራህን ጌታ ይባርክ። በአገልግሎት ዘመኑ ሁሉ መልካም ነገር ስለምታደርግ የቤተ ክርስቲያናችን ጠንካራ ደጋፊ ቴንኪዩ። የእናቶች ቀን በመላው ዓለም ለመላው እህቶች፣ ለእናቶች፣ ለወለዳችሁ በሙሉ እናት ለሆናችሁ ይሄ ቀን የተቀደሰ የተከበረና እናንተን የምናከብርበት ቀን ነውና አመሰግናለሁ። ይህንን ቀን በመድረሳችንም እናቴ እንኳን አደረሰሽ ብያለሁ። እህቶቼም እናት የሆናችሁ በሙሉ እንኳን ለእናቶች ቀን አደረሳችሁ። በመከበሩ ደስተኛ ነኝ። በጣም እናመሰግናለን። እንኳን ለእናቶች ቀን አደረሰሽ። ስምሽ ማን ልበለ? ተመልካቾቻችን እንድታስተዋውቂ። እንኳን አብሮ አደረሰን። ወይዘሮ በለጡ እባላለሁኝ። መልካም ሁሉም እናቶች እንኳን ለአዲሱ ለእናቶች ቀን እንኳን አብሮ አደረሰን እላለሁኝ። ለልጆቼ ለሁሉም ይህንን ድል አላገኘ ሁሉ ኢትዮጵያ ውስጥ በውጭ ያላሉት ሁሉ እንኳን ለእናቶች ቀን አደረሳችሁ። እናመሰግናለን። በጣም እናመሰግናለን። እንግዲህ እንኳን ለእናቶች ቀን አደረሰሽ በማለት ብርሃን ቲቪ እና የጓሮ ቲቪ በቶሮንቶ ይህንን አበባ ለእናቶች ቀን ያበረክትልሻል። እንኳን አብሮ አደረሰን ብርሃን ቲቪ። በጣም እንወድሃለን። አንተ ያለህን አለኝታችን ነህ እና እንኳን አብሮ አደረሰን። እንኳን ለእናቶች ቀን ለሁሉም ህዝብ እንኳን አደረሳችሁ ላል በመጀመሪያ እንኳን ለእናቶች ቀን አደረሰች። ስምሽም አልበል? ስሜ ህይወት ይባላል። እንግዲህ በጣም አመሰግናለሁ። ለሁሉም በዓለም ላይ ላሉ ጠንካራ እናቶች እንኳን አደረሳቸው ብዬ እላለሁ። እናትነት ትልቅ በረከት ነው፣ ከነ ፈተናውም ከነ ቻሌንጁም እና ልጅ ሲኖር ሁሌም ብቻችን አይደለንም፣ እግዚአብሔር ይመስገን። ብርሃን ቲቪ እናመሰግናለን ለሚያደርገው ሰፖርት፣ እናቶችንም ሞቲቬት ለሚያደርገው አንቺም እናመሰግናለን። በጣም እናመሰግናለን። ይህንን አበባ በብርሃን ቲቪ እና በጓሮ ቲቪ ስም አበረክትልሻለሁ። እንኳን አደረሰች በድጋሚ። እንግዲህ ተመልካቾቻችን የጓሮ ቲዩብ እና ብርሃን ቴሌቪዥን በቅድስተ ማርያም ካቴድራል እንገኛለን። የእናቶች ቀን ነው፣ በጣም ደስ የሚል ነው። በቅድስተ ማርያም ካቴድራል እንግዲህ ውስጥ እንደተመለከት ነው ቤተ ክርስቲያን ጳጳሳት፣ አባቶች ለእናቶች አበባ ሰጥተዋል። ይሄ በጣም የተለመደ ነው። አንዳንድ ጥሩ ነገር ማሜ ቤተ ክርስቲያኗ ከውጭም ቢሆን ይሄ ባህላችን ባይሆንም ተወስዶ ጥሩ ነው። አበባ ፍቅር ነው። ፍቅርን በተመለከተ ያንን ሊቀ ካህናት ምሳሌ እንግዲህ የቤተ ክርስቲያኑ አስተዳዳሪ አበባ ሲሰጡ ተመልክቻለሁ። በጣም ደስ ብሎኛል። በዚህ አጋጣሚ እኔም ለቤተሰቦቼ፣ ለባለቤቴ፣ ለመስኪ ያው እናቴ በህይወት የለችም፣ እንኳን ለእናቶች ቀን ሁሉንም ኢትዮጵያኖች ወገ አንቺንም ጭምር ማሜ እንደ እናትነት አንቺን እኔ አዙሬ ልጠይቅሽ፣ እንዴት ነው እናትነት? እንግዲህ አባቶች ቀን ነው አንቺ የምትጠይቂ፣ የእናቶች ቀን እንዴት ተመለከትሽው? ቻሌንጅ ነው፣ ልጆች ማሳደግ ይከብዳል። እንዴት ተመለከትሽው? በአጠቃላይ ይህንን ያህል ጊዜ ልጆች እንዳሉሽ እንግዲህ ያውቃሉ። ያው አብረን እንላል ያለ ነው፣ እኛም እያሳደግን ነው። እናት እንግዲህ እናቶች ቀን ሁልጊዜም እናቶች ቀን እንላል እያለን እናስባለን። ግን አንድ ቆንጆስ ቀን ለሁሉም በዓለም ላይ ሁሉ ተሰብስበው የእናቶች ቀን ተብሎ ቢከበር እኔም በጣም ነው ደስ የሚለኝ። እናትነት ቀላል ነገር አይደለም፣ በጣም ከባድ ነገር ነው። ግን ያንን ሁሉ ነገር ዋናው ከባድ ቢሆንም
ደስ ብሎን ልጆቻችንን የምናሳድግበት እናቶቻችንን ደግሞ በበዓልም እንኳን አደረሳችሁ የምንልበት ጥሩ ቀን ስላገኘን ሁልጊዜም ቢሆን በዓሉ እናቶችን ሁሌም ቢሆን ቀን መሆን ያለበት አንድ ስፔሻል ቀን መኖሩ እኔ እደግፈዋለሁ። ከዛም በላይ ደግሞ እናትነት ቀላል አይደለም፣ ግን ቀላልነቱ የሚጣፍጥ ደስ የሚል ብዙ ቻሌንጅ ያለው የምንወደው ነው እና ልጆቻችን እያደጉ በሄዱ ቁጥር እኛም እየተደሰትን ከነሱ ጋርም ፋይትም እያደረግን ፍቅርም እየሰጠን እየተደማመጥን እንግዲህ እዚህ ደርሰናል። ግን ማሜ እዚህ ጋር እንደው አንድ ጥያቄ ልጠይቅሽ። መቼም እናቶች ልጆች ሲያሳድጉ እዚህ በሀገራችን በካናዳ ብዙ የተበላሹ ህጻናቶች አሉ። ምክንያቱም እናቶች ከኢትዮጵያ ከመጡ በኋላ ነው ብዙዎቹ እዚህ መጥተው የሚወልዱት እና አለመግባባቶች በጣም ይፈጠራል በልጆች ጉዳይ ላይ በተለይ እና እናቶች እንደው በዚህ ሀገር አኗኗር ኮርስ ትምህርት መውሰድ የለባቸውም ብለሽ ታስቢያለሽ? ልጆቹን በትክክል ለማሳደግ የእኛ ልጆች ብዙ የጠፉ እንዳሉ ዋቃለሁ። እንግዲህ እንደ ሚዲያ እኛ ጋርም ይደርሳል። ይህን ነገር እንዴት ትመለከችዋለሽ? በጣም ከባድ ነገር ነው። ላይ አሁን ትምህርት ምን አይነት ትምህርት ለመውሰድ የሚለውን ነገር እኔ ባላቅም ስለ ትምህርቱ እንዴት ነው ቀላል ነገር አይደለም። እኔ በእኔ የማስበው ልጆችን መስማት መቻል ከሰማናቸው ካዳመጥናቸው ሁልጊዜ ከስራቸው ከሆንን ከተከታተልናቸው ከባድ ነገር ላይሆን ይችላል። ምክንያቱም ሁሌ እየሰማናቸው ከሆነ አብረናቸው እያየናቸው ከሆነ ለውጣቸው ሁልጊዜ ይታየናል ብዬ አስባለሁ። ምክንያቱም እዚህ ሀገር ልጅ ማሳደግ ቀላል ነገር አይደለም። ያለው ነገር ቴክኖሎጂውም እንደተባለው በሀገራችንም ከባድ እየሆነ መጥቷል። ግን እዚህ ደግሞ ያለው ነገር እዚህ ሀገር ያሉ ልጆች በጣም ትንሽ ነገር የዋሆች ናቸው፣ ድንጉጦች ናቸው። በድፍረት የሚያደርጉት ነገር ትክክል መስሏቸው ወዲያው መጥፎ ሲሆን ይደነገጣሉ። በዛ ሰዓት እኛ ከጎናቸው መሆን ከቻልን ሁሌ የምንሰማቸው ከሆነ አስጨርሰናቸው ሀሳባቸውን እኛ ደግሞ ተዘጋጅተን መጮ ሳይሆን መናደድ ሳይሆን መበሳጨት ሳይሆን አዳምጠን መልስ እንኳን መመለስ ባንችል በሰዓቱ ራሳችንን አዘጋጅተን ተዘጋጅተን ሌሎች ደግሞ ከኛ ከፍ ያሉ ልጆች ያላቸው እናቶች ካሉ ከነሱ ጋር ተመካክረን ጥሩ ነገር መልስ ይዘንላቸው ብንመጣ ወዲያው ባናስደነግጣቸው ልጆቻችን ሞር ወደኛ ይቀርባሉ። ከኛ ጋራ ያላቸው ጓደኝነት፣ ቤተሰብነት፣ የልጅና የእናት ፍቅር፣ የልጅና የአባት ፍቅር ብዙ ጥሩ ይሆንልናል ብዬ አስባለሁኝ። ማስደንገጥና ማስደንበር መጮ በተለይ በአሁን ሰዓት ቁጣ ለልጆቹ ምንም ይብስ ያርቃቸዋል እንጂ እኛን አያቀርባቸውም። ና በተቻለ መጠን ልጆቻችንን ቅርብ አድርገን እንድናወራ አብረናቸው ጓደኛ አድርገን እንድንይዛቸው ጊዜ እንድንሰጣቸው። ጊዜ ብቻ ነው የሚፈልጉት ብዬ አስባለሁ። የዚህ ሀገር ልጆች ጊዜ እና መደመጥን ይፈልጋሉ። በጣም በጣም አመሰግና። እንግዲህ ኮርሱ እኮ ይሄው ነው። እንግዲህ ልጆችን ማዳመጥ ላክ ኦፍ ላንጉጅ አለ። ቤተሰቦች እንግሊዝኛ ቋንቋ ማያውቁ ብዙ ቤተሰቦችም አጋጥመውኛል። በየካቶሊክ ትምህርት ቤቱ በተደጋጋሚ ተጠርቼ ሄጃለሁ በወላጆች ጉዳይ እና ልጆችን ማዳመጥ ትክክል ነው። እንደዚህ አይነት ኮርሶች በተለያየ ጊዜ ቢሰጥ ወላጆች ትንሽ ነቃ ብለው ደግሞ ልጆቻቸውን በትክክል ያሳድጋሉ። አንዳንድ ጊዜ ምን አለ መሰለሽ ማሜ፣ እኛ ያደግንበት ኢትዮጵያና እዚህ በጣም ልዩነት አለው። ስቲል ቱዴ ልዩነት አለ። ሄጄም አይቻለሁ፣ በጣም ልዩነት አለው። ልጆቹ 8 ሰዓት በቀን ውጪ ትምህርት ቤት ውለው ነው የሚመጡት። ቤት ውስጥ ደግሞ እኛም ደግሞ እንደ ኢትዮጵያ አይደለም፣ በሰራተኛ አይደለም፣ ራሳችን ውጪ ሰርተን ቤት ምግብ ሰርተን በተለይ እናቶች በተለይ እነ መስኪ ልበል መከራ በልተው ልጆች እያሳደጉ ነው። እሱም በጣም በተለይ አባቶች የተባልን አፕሪሼት በጣም ማድረግ አለብን። እዚህ ሀገር ላሉ እናቶች በጣም ድንቅ እናቶች ናቸው። ብዙ ቻሌንጅ አልፈው ነው እንግዲህ ይሄን እንላለሁ። በተረፈ እንሰናበታቸው። እሺ፣ በጣም እንግዲህ ዛሬ እናቶች ቀንን ሁሉም በማርያም ቤተክርስቲያን በቅድስት ማርያም ቤተክርስቲያን በጣም ደስ የሚል በሆነ አከባበር ተከብሯል። በጣም ቆንጆ ነበረ። ሁላችሁንም በጣም እናመሰግናለን። ሁሉም በዓለም ላይ ያሉ እናቶች በሙሉ እንኳን ለእናቶች ቀን አደረሳችሁ፣ መልካም ቀን ይሁንላችሁ ብለን በብርሃን ቲቪ እና ጓሮ ቲዩብ እንሰናበታችኋለን። ደህና ሁኑልን። አመሰግናለሁ። እንግዲህ ተመልካቾቻችን ጓሮ ቲዩብ ዛሬ ከብርሃን ቴሌቪዥን ጋር አብሮ በመስራት ላይ ይገኛል። እናንተም ጓሮ ቲዩብ ውስጥ ገብታችሁ ሊንክ አስቀምጥላችኋለሁ። ሰብስክራይብ፣ ላይክ፣ ሼር አድርጉ። እንግዲህ አገራችንን ሰላም ያደርግልን። እናቶች ሀፒ ማዘርስ ደይ።